የኔ ፍቅር የላክሽልኝ ልብስ በጣም ነው የሚያምረው። በጣም ነው ማመሰግን። ቴንኪ በጣም ነው የላክሽልኝ ልብስ። እስቲ ባንዲ ለውራት እህቴ ባለፈው ደግሞ ይነግረው እንዳስረሽልኝ። ባቱ ሶደሬላክሽልኝ ልብስ ይሄው ደርሶናል። እንደዚህ ምር ብሎብናል። አናቱ ሶደሬ አይደለም ሶደሬ ስቶር። እና ፈደኔ ምን አልኩኝ? አንቺማ ሰው አደረግሽው። ሰው እኮ አይደለም አፕሊኬሽን ነው። እንደሆነ አርማኝ ሞታ። አሁን ክርክሩን ተይና እየተቀረጸ ነው። ነው እንዴ? ይኸውልሽ ልጄ፣ ይኸው እንደዚህ አምረናል። እምር በይልኝ። ከየትኛውም አገር በማንኛውም ሰዓት ለወዳጅ ዘመዶ፣ ለቤተሰቦ እና ለጓደኛው የፈለጉትን ስጦታ በሶደ ሬስቶር ገዝተው ይላኩ። በሶደ ሬስቶር ተጠቅመው ለወዳጆቹ የደስታ ምክንያት ይሆኑ። በሶደ ሬስቶር ሕይወቶን ቀላል ያደርጉ። የተቀባይ አድራሻ ካላወቁ ስልክ ቁጥር ብቻ በማስገባት ማዘዝ ይችላሉ። መላኪያ በየትኛውም ሀገር ገንዘቦች በዶላር በዩሮ እና በሌሎችም ገንዘብ መጠቀም ይቻላል። መልካም በዓል ሶደ ሬስቶር።